እንኳን ደስ አላችሁ። ዛሬ በዛሬው ዕለት ይህንን ትልቅ ሀገር ይህንን ትልቅ ሕዝብ ለመምራት ከፍተኛ ኃላፊነት ዛሬ ተቀብሏል እና እርስዎም እንደው ከዛሬዋ ዕለት ጀምሮ የኢትዮጵያን ሕዝብ ለመምራት ከወሰዱት ትልቅ ኃላፊነት ጋር ተያይዞ የሚሰማው ስሜት ምንድን ነው? ናቸው። አመሰግናለሁ። አመሰግናለሁ። እንግዲህ ኢትዮጵያ አሁን ያላትን ቅርጽ ከያዘች ጊዜ ጀምሮ በጣም ታላላቅ መሪዎች ነበሯት። ያሳቸውን አሻራ ጥለው ያለፉ መሪዎች ነበሯት። አጼ ምኒልክን ብንወስድ ይህን ሀገር አሁን ያለውን መልክ እንዲይዝ ትልቅ ተጋድሎ ያደረጉ፣ ከዚያም ባሻገር በወራሪ ኃይል ሀገር እንዳትወረር ከፍተኛ ተጋድሎ ያደረጉ ታላቅ መሪ ናቸው። ወደ ሀገራችን ቴክኖሎጂ፣ እውቀት እንዲመጣም ጥረት አድርገዋል። እሳቸው የነበራቸውን ዘመን ለልጅ እያሱ አሸጋግረዋል። ልጅ እያሱን በዘመናቸው በቆዩባቸው ጊዜያት ማድረግ የሚገባቸውን አድርገው አልፈዋል። ከዚያም በኋላ ጃንሆይ ሀገርን በመሩበት ወቅት በተለይ በዲፕሎማሲው እና በትምህርት ዘርፍ እስከዛሬም ድረስ ትልቅ መሰረት የሆነ ነገር ጥለው አልፈዋል። ከዚያ በኋላ ወታደራዊ መንግስት ነው ኢትዮጵያን የያዛት። በእሳቸውም በኮሎኔል መንግስቱ ዘመን ቢሆን መልካም ነገሮች ተሰርተዋል። ከዚያ በኋላ የነበረው ዲሞክራሲያዊ ስርዓት ግን ልዩ መልክ ነበረው። ክቡር አቶ መለስ ዜናዊ መጀመሪያ ለነጻነት ለዲሞክራሲ የተደረገው ትግል ከፍተኛ ተጋድሎ ያደረጉ ዘመናቸውን በሙሉ ለዚህ ህዝብ ያላቸውን የሰጡና ያለፉ ናቸው። እሳቸው በጣሉት መሰረት ላይ ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት 6 ዓመታት እጅግ በጣም ፈታኝ ከባድ የነበረን ጊዜ ልማታችን ማስቀጠል ችለዋል። ሰላማችን ማስቀጠል ችለዋል። አንድነታችን ማስቀጠል ችለዋል። ከሁሉም በተለየ መልኩ ግን የስልጣን ሽግግሩ ፍጹም ውብ፣ ዲሞክራሲያዊና ሰላማዊ እንዲሆን አዲስ ምዕራፍ ለኢትዮጵያውያን ከፍተዋል። እኔ ከነበሩ መሪዎች ሁሉ ክቡር ጠቅላይ ሚኒስትር ኃይለማርያም በጣም እድለኛ ናቸው ብዬ አስባለሁ። አጀማመራቸው ብቻ ሳይሆን አጨራረሳቸውን በጣም ውብ ስለነበረ ለእኔም ጸሎቴ የእሳቸው አይነት አጨራረስ እንዲኖር ነው። በቆይታዬ የእሳቸውን ፈለግ ተከትዬ ቀን ከሌት ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት ሰራለሁ። እኔ የሁሉም ኢትዮጵያውያን መሪ ነኝ። ሁሉም ኢትዮጵያውያን አቅፌ፣ ሁሉም ኢትዮጵያውያን ሰምቼ፣ ለሁሉም መልካም ብዬ የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ። ከዚህ በኋላ ኢትዮጵያ ውስጥ የስልጣን ሽግግሩም ይህንን መልክ ይዞ ይከተላል ብዬ አምናለሁ። ከክቡር ቀድሞ የክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በካቢኔ አባልነት እና በድርጅትም በርካታ ስራዎች ሰርተናል። የቅርብ ወዳጄ ወንድሜም ናቸው፣ መሪም ነበሩ። ወደፊት በርካታ ስራዎች አብረን እንሰራለን። ከእሳቸው ብቻ ሳይሆን በተቃርኖ ሀሳብ የሚንቀሳቀሱ ኃይሎችም ጭምር ተደምረን ብቻ ነው ኢትዮጵያን የሚያክል ትልቅ ሀገር ወደፊት መውሰድ የምንችለው እና ያንኑ ተከትዬ እንደምሰራ ተስፋ አደርጋለሁ። ትልቅ መሰረት ተጥሏል። ትልቅ ቤዝ ተጥሏል። እኔ እሱ ላይ ተጨማሪውን ብሎክ ማስቀመጥ ስለሆነ ከሁሉም ኢትዮጵያውያን ብሔሮች፣ ብሔረሰቦችና ህዝቦች ጋር ሆኜ የኢትዮጵያ መጻኢ ዕድል መልካም አደርጋለሁ የሚል ሙሉ እምነት አለኝ። በመጨረሻ በዚህ ታሪካዊ ዕለት ከጫፍ ጫፍ ላለው የኢትዮጵያ ህዝብ የሚያስተላልፉት መልእክት? እንግዲህ የኢትዮጵያ ህዝብ አስተዋይ፣ በችግር በመከራ በችግር በርዛት ጊዜ የሚተባበር ህዝብ ነው። አሁን ኢትዮጵያ ውስጥ መጠላለፍ መጠላላት ብዙ ርቀት እንደማይወስድን አይተናል። ከእንግዲህ በኋላ የሚያዋጣን መደመርና በትልቅነታችን ልክ መስራት ነው። ትግራይ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ሶማሌ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ጋምቤላው፣ ቤንሻንጉሉ፣ አፋሩ ተማሳይ ነገር ሰርተዋል። የእነዚህን ውለታ ልንዘነጋ አንችልም። እነዚህ ህዝቦች መሀል ሀገር እንዳለው ህዝብ ሁሉ ክብራቸው ተጠብቆ ልማታቸው ተፋጥኖ በሀገራቸው ደስተኛ ሆኖ የትኛውም የኢትዮጵያ ጫፍ ተንቀሳቅሰው መስራት እንዲችሉ ከፍተኛ ጥረት እናደርጋለን። የህዝባችን ባህል ምቹ ስለሆነ እኛ የምናደርገው ያ ባህል ሞር እንዲበለጽግ ማድረግ ስለሆነ እምብዛም ያስቸግራሉ እያላስብም የኢትዮጵያ ህዝቦች የሰጡኝን ትልቅ ፍቅር አይቻለሁ። ለዚያም ታላቅ አክብሮት አለኝ። እንደዚሁ በቀጣይ በመሰራቸው ስራዎች ከጎን የሆነው ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለልማት በአንድነት እንድንሰራ በተለይም አርሶ አደሮች ወደ ስራቸው ርብርብ እንዲያደርጉ እና ኢትዮጵያ ውስጥ ችግር፣ ረሃብ ዳግም እንዳይፈጠር ከፍተኛ ጥረት እንዲያደርጉ ወጣቶችም፣ ምሁራንም፣ ባለሀብቶችም ሁሉም ተባብሮ ተደምሮ በፈጠነ መንገድ የዚህን ሀገር ልማት ለማሳለጥ የበኩን ድርሻ እንዲወጣ ጥሪ ያቀርባለሁ። በጣም የምወደው ሀገር የምወደው ህዝብ ነው እና ይህን ድል ለማግኘትም
ደስተኛ ነኝ። በደስታ ማገልገል ይሆናል። አመሰግናለሁ።